በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን ውድ የእስትባዘ ተዋዶ ቤተሰቦች እንደምንቆያችሁን ለዛሬ ከባለፉ የቀጠለውን ስለ ጾም ነው የምናቀርበው በባለፈው ክፍል ጽሁፉ ስለሚረዝም ሀሳቡን ለማብላላት እንዲመቸን ብለን አጠር አድርገን ነበር ነው። አሁን ቀሪውን ሁለተኛውን ክፍል እናቀርባለን ጽሑፉን ያገኘ ነው የበረሃ ፈርጦች ቁጥር ሁለት ከሚለው ላይ ነው የቅዱሳን አባቶች አጫጭር ምክር የያዘ መጽሐፍ ነው መጽሐፉ አዘጋጁ ዲያቆምት ነው ጻድቅ ዮሐንስ ከሀሲያተ ምግባራት ሁሉ ታላቁ ምግባር ጸሎት ነው መሰረቱ ግን ጾም ነው ጾም በክፉ መንፈስ ላይ ውጤት ያለው የመሆኑ ምክንያት በእኛ መንፈስ ላይ ከፍተኛ የሆነ ኃይል ያለው በመሆኑ ነው ጾም በክፉ መንፈስ ላይ ውጤት ያለው የመሆኑ ምክንያት በእኛ መንፈስ ላይ ከፍተኛ የሆነ ኃይል ያለው በመሆኑ ነው በጾም ጠላትን የከበበ ሰውነት የሰውን መንፈስ ነፃ እንዲወጣ ያደርገዋል ነፃነትን ጥንካሬን ንጽህናን ተሐቅቦን መለየትን ገንዘብ ማድረግ ያስችለናል ሰው ሆይ የበደልህን ሰው ሆይ የበደልህን ሰው ይቅር አትልምን ይህንን ማድረግ ካልተቻለህ ራስህን በጾም አታድክም የወንድምህን እዳ ይቅር ካላልከው እግዚአብሔር ያንተም በደል ይቅር አይልም ጾም በእምነት ተስፋና በፍቅር የማይፈጸም ከሆነ አንዳች የሚያስከትለው ጥቅም አይኖርም የሚጾም ነገር ግን የሚቆጣ ማንም ቢኖር በልቡም ቂምንና ጥላቻን የቋጠረ እግዚአብሔርን ይጠላል ከድህነት መንገድም ብዙ የራቀ ነው ቅዱስ ኤፍሬም ሶሪያዊ ክርስቲያኖች ሊጾሙት የሚገባ ጾም ምን አይነት እንደሆነ ያስተማረ ይህ አባት ሶስት ቀን ሙሉ ጽሞ አርብ ጠዋት ቁጭ ብሎ ጭብትውን ሲመገብ የተመለከተው አንድ ጀማሪ ጾመኛ አባታችን ምን ነው በጾሙ አለው ልጄ ያደለው የሰው ሥጋ ይበላል እኔ የበላሁት ጭብጥ ነው ምን አደረኩ አለ መልካም የሆነ ጾመኛ ከማንኛውም ንጹህ ካልሆነ ነገር እራሱን የሚያቅብ ነው አንደበቱን በከንቱ ንግግር የሚገታ አንደበቱን ከከንቱ ንግግር የሚገታ በከንቱም የማይለፈልፍ ከስድብ ቋንቋ የታቀበ የማይራገም ከማንኛውም ክፉ ንግግር የጸዳ ነው ከቁጣ ከበቀል ከክፋት ከትላጫ የጸዳ ነው አህምሮ ከክፉ ሐሳብ ይጹም ክፉ ሐሳብን ከማሰብ እንጹም ከክፉ ፍላጎት ጹም አይኖች መጥፎ ከማየት ይጹሙ አይኖች ክፋትን እንዳያዩ መልስ ጆሮዎች ከሐሜት ከዘፈን ክፉ ንግግርን ከመስማት ይታቀቡ አንደበት በስድብ ከመሐላ የክህደትን ነገር ከመናገር ከስላቅ ከሐሰት ከማታለል መጥፎም ቃልን ከማውጣት ይታቀብ እጆች ከመግደል የራሳቸው ያልሆነ ገንዘብ ከመውሰድ ይጹሙ እግሮች ወደ ክፉ ቦታ ከመሄድ ይጹሙ ቅዱስ ቲቆን ጾምን ምን እንደሚያደርግ ተመልከት ጾም ምን እንደሚያደርግ ተመልከት ህመምን ይፈውሳል ሰይጣንን ያባረራል ክፉ ሐሳብን ያስወግዳል ልብን ንጹህ ማድረግ ያስፈልጋል ከመካከላችሁ አንዱ እንዲሁ በክፉ መንፈስ ቢያዝ እንደ ጌታ ቃል የዚህ አይነቱ ወገን የሚወጣው በጾምና በጸሎት መሆኑን ይመን ልብን ንጹህ ማድረግ ያስፈልጋል ከመካከላችሁ አንዱ እንዲሁ በክፉ መንፈስ ቢያዝ እንደ ጌታ ቃል አይነት ወገን የሚወጣው በጾምና በጸሎት መሆኑን ይመን ታላቁ አትናቲዮስ የአርባው 40 ቀን ጾም አስፈላጊነት መረን የወጣ ስጋን መግደያ ሁዳምነትንና አብዝቶ መጠጣትን ማስወገጃ ነው በበጋ ወራት ፀሐይ በአናተ ላይ ሆና ስታቃጥል በበጋ ወራት ፀሐይ አናት ላይ ሆና ስታቃጥልህ የሰማይ ነፋስ የተቃጠሉ ወገኖችን ደመናና እርጥበትን በማውጣት እንደሚያቀዘቅዛቸው ጾምም ተመሳሳይ ነገር ይሰጣል አብዝቶ በመብላት በመጠጣት የተቃጠለ ሰውነትን እንዲቀዘቅዝ ጾም ፍቱ መድኃኒት ነው አስቴሪዎስ ዘአሜሳ ጾም የጤናናት ናት የንጽህናም ጓደኛ ናት የትሁት አይምሮ ቅርብ ናት! ብዙ ጊዜ ህመም የሚያስከትለው ከአመጋገባችን ችግር የተነሳ ነው ስን በው ስምሆን በህረኛው ጉዳት የማያስከትልብህ ከሆነ ለሰውነት ብዙ ምግብን ስጠው በቀን ሶስት ጊዜ ብትመገብ ችግር ላይሆን ይችላል ነገር ግን አንድ ነገር አስታውስ የስጋ ፈቃድህ መነሻውን አብዝቶ መመገብ ነው ሰው በቀን አንድ ጊዜ ቢበላ ነገር ግን ጠርጎ የሚበላ ቢሆን ከጾም ምን ትርፍ ያገኛል ምክንያቱም ይህ ሰው ያደረገው ነገር ቢኖር አጠራቅሞ መብላት ነው አብዝተ ከበላህና ከጠጣ ጠላት ሰውነትህን በእንቅልፍ እንዲያዝ ያደርጋል ባራ ባራ ሱሙስ በደረቅ እንጨት መካከል እንዳለ የእሳት ነበልባል የሞላ ሆድም እንዲሁ ነው በደረቅ እንጨት መካከል እንዳለ የእሳት ነበልባል የሞላ ሆድም እንዲሁ ነው ይስቅ ሶርያዊ ሁልጊዜም ምግብ የምትመገብበትን አንድና ተመሳሳይ ሰዓት ይኑር ሁልጊዜ ምግብ የምትመገብበት አንድና ተመሳሳይ ሰዓት ይኑር የምትወስደው ምግብ ለቁመተ ስጋ ያህል እንጂ ስጋን ለማስደሰት አይሁን የተመሰገነ ታላቁ እንጦስ አርባውን የጌታን ጾም ቀን አትርሳ አርባውን የጌታን ጾም ቀን አትርሳ ዶዎችን አትርሳ የተናቁትን አትርሳ አባትና እናት የሌላቸውን አትርሳ የተሰደዱ ሰዎችን አትርሳ በቤታቸው የሚላስ የሚቀመስ የሌላቸውን ወገኖችን አስታውስ ክርስቶስን የመምሰል ህይወትን የምትማርበት ጊዜ ነውና አግናጢዎስ ቅዱስ የሆኑ ጸሎቶች በድንገት ተነስተው ከባድ የሆነ ጾምን አይጀምሩም ቅዱስ የሆኑ ጸሎቶች በድንገት ተነስተው ከባድ የሆነ ጾም አይጀምሩም ቀስ በቀስ ያድጋሉ እንጂ በዚህ ነገሮች ሁሉ ድካምን አያውቁም ዘውትር ለተግባር የተዘጋጁ ናቸው በእነርሱ ዘንድ በሽታ አልፎ አልፎ የሚከሰት ነው እድሜያቸውም ረጅም ነው የጾመኞች ስጋ ቀጭንና ቀላል እስኪሆን ድረስ የሚደረግ ነው መንፈሳዊ ህይወት ወደ ፍጹምነት በዚህ መንገድ ይደርሳል መንፈስ ስጋ በሌለው አካል ውስጥ ያለ እስኪ ስጋ ያለ ስጋ በሌለው አካል ውስጥ ያለ እስኪመስል ድረስ ፈቃዱን ይፈጽማል ራሱን በድንቅና በታምራት ይገልጣል ውጫዊ ስሜት ያጠፋል ምድራዊ ነገርን ያስብ የነበረ አይምሮ በሰማያዊው ነገር ይያዛል መንፈሳዊውን ዓለም ያሰላስላል ሴራፊዮን የጾም ቀናት ማብዛት የፈውስ ቀን ማብዛት ነው የብዙ ጊዜ ተአቅቦ መኖር የበዛ ድህነት ለማግኘት መንገድ ነው የማህበረሰብ አለቃ የሆነ አንድ ሰው ወደ አባብ ዘንድ ቀርቦ እንዲህ ሲል ጠየቀው እግዚአብሔርን መፍራት ገንዘብ ማድረግ እንደምን ይቻለኛል እግዚአብሔርን መፍራት ገንዘብ ማድረግ እንደምን ይቻለኛል አባብ እንዲህ በማለት መለሰ ሆዳችን እንስራ ሙሉ ወተት ትሪ ሙሉ የተጠበሰ አሳን ተሞልቶ እንደምን የእግዚአብሔር ፍርሃት ወደ እኛ ይቀርባል በማለት መለሰ የጾምን መሰረታዊ ዓላማ በዚህ ትምህርቱ አጳጴሜን አስተምሯል የምንጾመው እግዚአብሔርን መፍራትን ገንዘብ ለማድረግ እንደሆነ አመልክቷል በአንድ አጋጣሚ አዛውንት ከአቦ አንዱን ሊጠይቅ መጣ ትንሽ ምስር እያበሰለ ነበር እንዲያለው ትንሽ ጸሎት በጋራ እናድርስ የመጀመሪያውን መዝሙር በሙሉ ጨረሰ ወደዚህ አባት የመጣው ሰው ከነቢያት ጸሎት ሁለቱም በልቡ አደረሰ ንጋት በመጣ ጊዜ ጎብኙ ወጥቶ ሄደ ምግቡን ረስተውት ነበር በዚህ ስፍራ እንደ ነገር ተከሰተ ይህ የሚያስተምረን እውነተኛ የሆነ ጥጋብ የሚገኘው በነፍስ እርካታ ውስጥ መሆኑን ነው የክርስቲያኖች እውነተኛ ምግብና እውነተኛ መጠጥ የእግዚአብሔርን ቃል ማሰላሰል መሆኑን ጾምና ጸሎት መሆኑን ነው እንጂ የዚህን ዓለም ምግብ መመገብ አይደለም ከሃው አንዱ በጧት ተራበ ሶስት ሰዓት ከመሆኑ በፊት ላለመብላት ሰውነቱን በጥብቅ ተዋጋው ሶስት ሰዓት በደረሰ ጊዜ እስከ ስድስት ሰዓት ለመቆየት ሰውነቱን አስገደደው በዚህ ሰዓት ህብስት ቆርሶ ለመመገብ ተቀመጠ ከዚያም ተነሳ ለራሱም እንዲህ አለ አሁን ዘጠኝ ሰዓት እስከሚሆን ድረስ ቆይ ዘጠኝ ሰዓት በደረሰ ጊዜ የዘጠኝ ሰዓት ጸሎት ለማድረስ ቆመ በዚህ ጊዜ የሰይጣን ኃይል ልክ እንደ ጢስ በኖ ሲጠፋ ተመለከተ ረሃቡም ጠፋለት ከአቦ አንዱ ትንሽ ፍራፍሬ መመገብ ፈለገ አንዷን ወስዶ ፊት ለፊት አይኑ ሊመለከታት በሚችለው ስፍራ ላይ አስቀመጣት በአእምሮቱ አልተወሰደም ይህ ፍላጎት ለምን ተነሳብኝ በማለት ፍሬዋን እየተመለከተ እለት እለት ንሳ ይገባ ነበር በዚህ ሁኔታ ጾም መንፈስ በዚህ ሁኔታ ጾም መንፈስ በስጋ ላይ እንዲሰለጠን የሚያደርግ መንፈሳዊ ጥረት እንደሆነ እንመለከታለን መንፈሳዊ ጥረት እንደሆነ እንመለከታለን አባ ዮሴፍ አባ ጴሜን እንዴት መጾም አለብን በማለት ጠየቀው አባ ዮሴፍ አጳጴሜን እንዴት መጾም አለብን በማለት ጠየቀው አጳጴሜም እንዲህ በማለት መለሰ እኔ ራሴ በቀን ትንሽ ትንሽ መመገብ በቂ እንደሆነ ተገንዝብ ያለው አባ ዮሴፍም እንዲህ በማለት መለሰ ወጣት በነበርክ ጊዜ በየሁለቱ ቀኑ ትመገብ ነበር ሽማግሌው መለሰ እመነኝ የምመገበው በየሶስት ቀኑ ነበር አንዳንዴ ለሳምንታት መጾም የምጾምበት ጊዜ አለኝ በዚህ ውይይታቸው ወደ መንፈሳዊ ከፍታ የሚወስደው መንገድ ምን እንደሚመስል አመልክተውናል አጳጴሜን ያስተማረን መንፈሳዊ ከፍታ ላይ ለመድረስ የሚቻለው በጥቂት በጥቂቱ ማደግ ሲቻለን መሆኑን ነው ይህ ታሪክ ከባድ ጥረት አድርጎ ጾምን ጨርሶ ከመተው በጥቂት በጥቂቱ እየተመገቡ ወደ ጾም ማደግ የተገባ እንደሆነ ያስተምረናል አንድ ወቅት ሁለት ወንድማማቾች አንድ በእድሜ የገፋ አባት ሊጎምኙ ይሄዱ ሽማግሌው በየቀኑ የመመገብ ልማድ አልነበረውም። ወንድሞችን በተመለከተ ጊዜ በደስታ እንኳን እንኳን ደና መጣችሁ አላቸው እንዲም አላቸው ጾም የራሱ ሽልማት አለው ለፍቅር ብላችሁ ብትመገቡ ሁለት እዛዛትን ትፈጽማላችሁ። የመጀመሪያው የራሳችሁን ፈቃድ የራሳችሁን ፈቃድ መቶዋችሁ ነው ሌላው ሌሎችን ለማስደሰት ያደረጋችሁትን ስራ ነው ከው አንዱ አንዱን አባት እንዲያለው ሁለት ወንድማማጆች አሉ ከሁለቱ አንዱ በብአቱ በጥሞና ይቀመጣል በአንዴም ስድስት ቀን ተከታታይ ይጾማል ሌላው ህሙማንን ይረዳል ከሁለቱ በእግዚአብሔር ዘንድ የበለጠ ተቀባይነት ያለው ማን ነው የአባት እንዲህ በማለት መለሰ ስድስት ቀን የሚጾመው ወንድም በአፍንጫው ቆሞ እራሱን እስከ መስቀል ቢደርስ ቢደርስ እንኳን ህሙማን ከሚረዳው ወንድሙ ጋር እኩል መሆን አይቻለውም በዚህ ስፍራ የምንረዳው ፍቅር ከህጹም የበለጠ መሆኑን ነው በእርግጥም እርስ በርሳችሁ እንድትዋደዱ ይህቺ እዳ ትሆንባችሁ ተብሎ ከተሰጠን ፍቅር በላይ አይደለችም ጾም በእርግጥ እርስ በርሳችሁ እንድትዋደዱ ይህቺ እዳ ትሆናችሁ ተብሎ ከተሰጠን ፍቅር በላይ አይደለችም ጾም እንጀራ የማይበላ ጥብቅ የሆነ ባህታዊ ህይወትን የሚመራ አንድ ሰው ነበር እንጀራ የማይበላ ጥብቅ የሆነ ባህታዊ የባህታዊ ህይወት የሚመራ አንድ ሰው ነበር ከአባቶች አንዱ ሊጎበኝ ወደ ባቱ ሄደ በዚህ በአት ሌላም አባት ነበር ሽማግሌው አባት ለሁለቱም መልካም ምግብ አዘጋጀ ሊመገቡ በአድ በተቀመጡ ጊዜ በትምህርትም የሚኖረው ሀዉ አንዲት ቁራጭ ቅጠል ወስዶ ወደ አፎ አደረገ ከማዕዱ ሲነሱ የአባት ያንን ወንድም እንዲህ አለው ወንድሜ ሆይ ሰውን ለመጎብኘት በተጎስክ ጊዜ የኑሮ ዘይቤን አታሳይ የኑሮ ዘይቤን መጠበቅ ከፈለክ በባት ቆይ አትንቀሳቀስ ወደ ሰው ቤትም አትሂድ የአባት የነገረውን ነገር ተቀበለ ከዚያ ጊዜ በኋላ ከሌሎች ጋር ሲገናኝ እንደነርሱ ያደርገ ነበር በዚህ ስፍራ የምንማረው ጾማችን በስውር መሆን የሚገባው መሆኑን ነው በሌሎች ፊት አይደለም በሌሎች ፊት አይደለም ጌታ እንደተናገረ አንተ ግን ስትጦም በስውር ላለው አባት እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ ፊትህንም ታጠብ በስውር የሚያይ አባትህ በግልጥ ይቀፍልሃል አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንድትታይ እራስን ተቀባብተ ፊትን ታጠብ በስውር የሚያይ አባትህም በግልጥ ይከፍልሃል አስጀምሮ ላስጨረሰን ክብር ምስጋኔውን አሜን